የሜሪላንድ ህዝብ እኔን ጨምር ሁለት ሰዎች ከተፋቀሩ ሌላውን የማይጎዱ ከሆነ መጋባታቸው ችግር አይደለም። ሰላም ጤና ይስጥልን ጉዲኛ ቲቪ አርማጅ ተመልካቾቻችን እንደምን ሰንብታችኋል? ቤተሰብ ያልሆናችሁ ላይክ እና ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በዛሬ ቆይታችን ከሰሞኑን በአሜሪካ ሀገር የሚኖሩ ኢትዮጵያውያን ልጆቻቸው ያለነርሱ ፍቃድ በትምህርት ቤት ውስጥ የተመሳሳይ ጾታ ጋብቻን ሊያስተምሩባቸው መሆኑን ተከትሎ በተከታታይ የተቃውሞ ሰልፎችን አድርገዋል። ጥያቄያቸውንም ለሚመለከተው አካላትም አቅርበዋል። ያቀረቡም ይገኛሉ። ያለ ፈቃዳችን የተመሳሳይ ጾታ ጋብቻን በትምህርት ፖሊሲ ውስጥ አስገብታችኋል። ይሄ ደግሞ ከኛ ሀገር ባህልም ሆነ ሃይማኖት ጋር ፈጽሞ የማይገናኝ ስለሆነ ከተመረጥ ፖሊስ ውስጥ ይወጣልን እያሉ ይጮሃሉ። ይህ ጉዳይ በርካታ ኢትዮጵያውያን እንቅልፍ ምንስቶ ሰንብቷል። ታዲያ ይህንን የኢትዮጵያውያን ስጋት ብሎም ጥያቄ ተከትሎ የቀድሞ የኢሳት ተወያይ አሁን ደግሞ የኤምኤስ ቴሌቪዥን የፖለቲካ ተንታኝ አዛውንቱ አቶ ግዛው ለገሰ ሰዶማዊነትን ደግፎ በኢትዮጵያ ላይ ተሳልቋል። አቶ ግዛው ለገሰ በመቅረቢያ አሊያም ምሳ በመግቢያ እድሜው ላይ እንዲህ ሲልም በኤምኤስ ቴሌቪዥን በድፍረት ተናግሯል። የዛሬ 13 አመት ነው እኔ በመኖርበት ሀገር በሜሪላንድ የተመሳሳይ ጾታ ጋብቻ ይፈቀድ ወይስ ሳይፈቀድ በሚለው ላይ ህዝበ ውሳኔ ተካሂዶ ነበር። የሚፈቀድ ብዬ ወይንም ደግፌ ምርጫ ምርጬ ነበር ይላል። ከተለ ሲያደርግም የኛ ኢትዮጵያውያን ባህል ይገባኛል ነጻነት እንላለን የሌሎችን ነጻነት ግን አናከብርም በማለት እጅግ አስቂኝ የሆነ ከሃይማኖት ከባህላችን ከተፈጥሮ እና ከሞራል ውጪ የሆነ ነውረኛ የሆነውን ነገር የስልጣኔ መገለጫ አርጎ ሲናገርም ተደምጧል። አቶ ግዛው ለገሰ የተመሳሳይ ጾታ ጋብቻን መደገፍ የርኩሰት እንጂ የስልጣኔ መገለጫ እንዳልሆነ የሚናገሩት በማህበራዊ ሚዲያዎች ላይ ተስፋፍተዋል። ለአቶ ግዛው ለገሰ የተመሳሳይ ጾታ ጋብቻን መደገፍ የርኩሰት እንጂ የስልጣኔ መገለጫ እንዳልሆነ የተለያዩ ሐሳባቸውን መልእክታቸውን የሚገልጹ ተመልካቾችም እንዲሁም ደሞ ተከታዮች በተለያዩ ሚዲያዎች ላይ ሲገልጹ ይታያል። ቅዱስ መጽሐፍም ቢሆን እግዚአብሔር ወንድና ሴትን ሴትና አድርጎ ፈጠራቸው እንጂ ሴትና ሴት አለያም ወንድና ወንድ አድርጎ ፈጠራቸው ማይለም። same sex marriage ይፈቀድ አይፈቀድ የሚል ሪፈረንደም ተደርጎ ነበር። እኔ ራሴ ቮት አድርጌያለሁ። what እና የሜሪላንድ ህዝብ እኔን ጨምር ሁለት ሰዎች ከተፋቀሩ ሌላውን የማይጎዱ ከሆነ መጋባታቸው ችግር አይደለም። በአሜሪካ ውስጥ ወንዶችና ወንዶች ሴቶችና ሴቶች ሊጋሊ በህግ ተጋብተው መኖር ይችላሉ። ሶ ትምህርት ቤት ደግሞ ሊጋል የሆኑ ነገሮችን አትማሩ ማለት ተገቢ አይደለም። ዝም ብለን ስናስበው አቶ ግዛው ለገሰ የሚፈልጋት ኢትዮጵያ እንደ ሰዶምና ጎሞራ ለሰዶም ርኩሰት የተጨማለቀችዋን ኢትዮጵያን ይመስላል። ይህ ደግሞ በመድራችን ኢትዮጵያ እንዳይሆን የሁላችንም ኢትዮጵያውያን ተሳትፎና ለጉዳዩ ትኩረት በመስጠት የበኩላችን እንድንወጣ እያለን ከዚህ የባሰ ብዙ ነገርም ሊመጣ ይችላልና ነቅተን ሀገራችንን እንጠብቅ የዝግጅት ክፍላችን መልእክት ነው።
ወደ ተመልካቾቻችን የዛሬውን በዚህ አበቃን። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በዚህ ጉዳይ በተያያዘ አዳዲስ መረጃዎችን ይዘን እስከምንመለስ ድረስ ላይክ እና ሰብስክራይብ በማድረግ ቤተሰብ እንድትሆኑ እያልን የዛሬውን በዚህ አበቃን።